ውድ ተመልካቾቻችን እንዴት ናችሁ? ዛሬ የምናቀርብላችሁ ካፐርነም የሚለውን ፊልም ይሆናል። ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ። እናመሰግናለን። ፊልሙ ሲጀምር ሌባኖን ውስጥ ህፃናት ሲጫወቱ፣ ሲያጭሱ እና ሲሮጡ ያሳየናል። ከዛም ዜን የሚባል ልጅ እናያለን። አንድ ሰውዬ የዜንን ጥርስ ይቆጥርና በግምት 12 ዓመት ይሆነዋል ይላል። ዜን ወደ ተለያዩ ፋርማሲዎች የመድኃኒት ወረቀት ይዞ ይሄዳል። ስለ ወረቀቱ ሲጠየቅ ለእናቴ ነው ይላል። ከዛ ፋርማሲስቱ ለምን እናትህ ራሱ አልመጣችም ሲለው፣ እናቴ ሆዷን ቀዶ ህክምና አድርጋለች፣ አባቴ ደግሞ ፓራላይዝድ ነው ይላል። መድኃኒቱን ከተቀበለ በኋላ ቤቱ ሄዶ ከቤተሰቡ ጋር ሁሉንም መድኃኒት ውሃ ውስጥ ጨምርና ልብስ ጨምሮ ያጥበዋል። ከዛ ዜን እስር ቤት ሄዶ ልብሶቹን ይሸጣቸዋል። እስር ቤት ውስጥ ልብሶቹን ያጥባሉ። የልብሶቹ ጣቢ ለእስረኞቹ የሚጠቀሙት አደንዛዥ እጽ ይሆናል። በዚህ ስራ ነው ዜን ቤተሰቦችን የሚያግዘው። በተጨማሪም ዜን የሚኖርበት ቤት አከራያቸው መደብር ውስጥም ይሰራል። ዜን ብዙ እህቶች አሉት። አባቱ ቤት ነው የሚውለው፣ ምንም አይሰራም። በሚቀጥለው ቀን ዜን ከእህቱ ሳሃር ጋር መንገድ ላይ ጁስ ሲሸጡ ሳሃር የመጀመሪያውን ፔሬድ እያየች እንደሆነ ያስተውልና የተበላሸ ልብሷን ያጥብላታል። እናታችን ይህን ካወቀች ለአከራያችን አሳድ ትሰጥሻለች ይላታል። አሳድ ጥሩ ሰው አይደለም፣ እናም ከሄድሽ እሱ ጋር መቼም አትመለሽም ይላታል። ከዛ የእሱን ቲሸርት ይሰጣታል እንደ ሞዲስ እንድትጠቀሙ። ወደ መደብሩ ይመለስና የሴት ሞዲስ ሰርቆ ወደ ጁስ መሸጡ ይመለሳል። ይሄ ምን ያህል ዜን እህቱን እንደሚወድ ያሳያል። የዛ ዕለት ማታ ዜን ቤተሰቡን ወደ ትምህርት ቤት መግባት እንደሚፈልግ ይነግራቸዋል። እናቱ ተስማማለች። ነገር ግን እናቱ እንዲገባ የምትፈልገው ነፃ ልብስና ምግብ ስለሚያገኝ ብቻ ነው፣ ለትምህርቱ አልነበረም። ግን አባቱ እሱ ትምህርት ቤት ከገባ ማን አሳድ መደብር ይሰራል? አልስማማም ይላል። በዚህ ምክንያት ምስኪኑ ዜን ስራውን መስራት ይቀጥላል። አንድ ቀን ከስራ ሲመለስ ሁለት ዶሮዎች ቤቱ ያያል። ወደ ውስጥ ሲመለከት ሳሃር፣ አሳድ እና የአሳድ አባት አንድ ላይ ተቀምጦ ያያል። ዜን በጣም ተናዷል፣ እህቱን በሁለት ዶሮዎች ቤተሰቡ መቀየራቸውን ሲሰማ። እናቱ ተቆጥታ ተገርፈዋለች። በሚቀጥለው ቀን ዜን ከቤት ይወጣል። አንድ የባስ ሹፌርን ወደ ቆላ የሚባል ቦታ ውሰደኝ ይለዋል። ሰውየው ይስማማል። ዜን እየሮጠ ወደ ቤት ሳሃርን ለመውሰድ ይሄዳል። ነገር ግን ቤተሰቦቹ ቀድመው አሳድ ጋር ወስደዋት ነበር። እየከፋው ከቤት ወጥቶ ይሄዳል። ባስ ውስጥ ይገባል። እየሄደ ከጎኑ አንድ የሚያጨስ ሽማግሌ ተቀምጧል። ዜን ተገርሞ ባለባበሱ ያየዋል። የሆነ መዝናኛ ቦታ ይወርዳል። ሲወርድም ይከተለዋል። መዝናኛ ቦታው ማንም የለም። ትንሽ ቁጭ ካለ በኋላ ዜን የሆነ ሬስቶራንት ይሄዳል። እዛ ያለችውን የጽዳት ሰራተኛ ራሄል የምትባል ይተዋወቅ። ራሄል ምግብ ትሰጠዋለች። ከዛ ብዙ መደብሮች ይሄዳል ስራ ፍለጋ፣ ግን ምንም አያገኝም። የዛ ዕለት ማታ መዝናኛ ቦታው ይመለሳል። እዛ ራሄልን እናያታለን፣ መጸዳጃ ቤት የደበቀችውን ልጇን ዮናስን ስትወስደው። ራሄል ህገወጥ ስደተኛ ነች። ስራዋን ከጨረሰች በኋላ ወደ ቤት ትመለሳለች። ወደ ቤት ስትመለስ ዜን ይከተላታል እና ምግብ ይጠይቃታል። ራሄል ያሳዝናትና እሷ የተቀመጠችበት ቦታ ወስዳ ምግብ ታበላዋለች። በሚቀጥለው ቀን ልጇን ከዜን ጋር ትታው ወደ ስራ ትሄዳለች። ወደ በኋላም ኬክ ትሰርቅና እቤት ለዜንና ልጇ ይዛ ትመጣለች። ራሄል አስፕሮ የሚባል ሰው ጋር ትሄዳለች። ሐሰተኛ መታወቂያዎችን በማውጣት ይታወቃል ሰውዬው። ራሄል የስራ መስሪያ ፍቃዷን በ$900 እንዲሰራላት ትጠይቀዋለች። አስፕሮ ግን $1,500 ነው የሚፈልገው ይላል። ብር ከሌለች ደግሞ ልጅሽን ስጭኝ በነፃ ሰራልሻለሁ ይላታል። ይህን ስትሰማ በንዴት መቼም ቢሆን ልጄን አልሰጥህም ትለዋለች። ዜን ራሄል ቤት ውስጥ ጎረቤታቸውን ቲቪ እያየ ይመለከተዋል። መስታወት ያዘጋጅና ከዮናስ ጋር ቲቪ መከታተል ይጀምራሉ። ራሄል ሰነዶቿ እንዲሰሩላት እየዞረች ሰዎችን ብር ትጠይቃለች። የልጇን አባት ራሱ ትጠይቀዋለች። ብር የለኝም ይላታል። የልጅን ፎቶ ራሱ ማየት አይፈልግም። ከዛ ጸጉር ቤት ትሄድና የራሷን ጸጉር ትሸጠዋለች። ለእናቷ ትደውልና በአሁኑ ብር መላክ አልችልም፣ እንግሊዝኛ ትምህርት ጀምሬያለሁ ትላቸዋለች። አመሻሹ ላይ ራሄል ቤት አልተመለሰችም። ስለዛ በጠዋት ዜን ዮናስን ወደ ስራ ቦታዋ ይዞት ይሄዳል። ነገር ግን አለቃዋ ራሄል እዚህ አልመጣችም ይላል።